ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቱብ ቻናል ተከታታዮች እንዴት አላቸው በባለፈው ላይ ስለ ኢኮኖሚክ ዲቨሎፕመንት እንዲሁም ደግሞ ስለ ግሮዝ በደንብ ተመልክተናል ከዛም በተጨማሪ ስለ ጂኦግራፊካል ዲተርሚዝም እንዲሁም ፖሲቢሊዝንም በደንብ በተብራራ መልኩ ተመልክተናል በዚኛው ላይ ደግሞ ግሬድ 11 ሂስትሪ ዩኒት 5 5.1.3 ኢፌክት ኦፍ ሎኬሽን ኦን አግሪካልቸራል ዲቨሎፕመንት የአግሪካልቸራል ዲቨሎፕመንት ላይ ወይም ደግሞ በግብርና እድገት ላይ ሎኬሽን ወይ የመገኛ ቦታው ያለውን ተጽዕኖ ወይም ደግሞ ኢንፍሉዌንስ ኢፌክት በዚህ ላይ እንመለከታለን ማለት ነው ወደ ቪዲዮ ከመግባታችን በፊት ግን ያው እንደተለመደው ቪዲዮን ላይክ ሼር ኮመንት እንዲሁም ደግሞ ሰብስክራይብ በማድረግ ቻናሉ እድገት እንዲያደረግ አስተዋጽኦ እንድታደርጉ በትትና ጠይቃችኋለሁ ስለምሰጡኝ አስተያየት ኮመንቱ በእውነት በጣም በጣም እንደወደዳችሁት የምረዳበት ስለሆነ በጣም አድርጌ ከልብ አድርጌ አመሰግናለሁ ማለት ነው

በዋናነት ሪላ የሚሆነው ወይም ደግሞ ጥገኛ የሚሆነው የሚደገፈው የላንድ ዩዝ ፓተርኑን መሬቱን የሚጠቀምበት ንድፍ ወይም ደግሞ ሁኔታ እና ኢኮኖሚክ ሪሶርሶች የተለያዩ ኢንቫሮንመንታል ሪሶርሶች የተለያዩ በአካባቢ ውስጥ ያሉ የትልልቅ ሀብቶች ማለት ነው እነዚህ ከጂኦግራፊክ ሎኬሽኑ ጋር ስነ መሬት አቀማመጡ ጋር ከመገኛ ቦታው ጋር አንድ ላይ ሆነው እዚህ ላይ ነው የአግሪካልቸር ፕሮዳክሽን ምርትና እንዲሁም ደግሞ ትርፋማነት ሪ ላይ የሚሆነው ማለት ነው አንደር ዲስ ቶፒክ ዩ አር ጎንግ ቱ ለርን አባውት ሃይፖቴቲካል ላንድ ዩዝ ሞዴል ዲቨሎፕ ሰም 200 ዩርስ ጎ ባይ ደ ጀርመን ቴዎሬቲስት ኔምድ ጆን ቮን ቱነን በዚህ ቶፒክ ስርም ወይም ደግሞ በዚህ ርስ ስርም ስለ ሃይፖተኒካል ላንዲዮዝ ሞዴል ወይም ደግሞ መላምታዊ የሆነ የመሬት አጠቃቀም ሞዴል ንድፍን የምንመለከት የምንማማድ ሲሆን ይህም ንድፍ ዲቨሎፕ የተደረገው የተዘጋጀው ከ200 ዓመታት በፊት ነበር በጀርመን የሀሳብ አጥኚ በነበረ ወይም ደግሞ ቴዎሪቲስት በነበረ የጆን ሄኔሪች ቮንቱነን ቱነን ይባል ነበር ይህንን ከ200 ዓመት በፊት ዲቨሎፕ ያደረገው ማለት ነው የላንድዩዝ ሞዴልን እዚህ ጋር ሞዴሉ የተቀመጠ ሲሆን ቮን ቱነን ሃይፖቴቲካል ሰርኩላር ላንድዩዝ የቮን ቱነን የመላምታ የሆነ በክብ የተቀመጠ የመሬት አጠቃቀም ነው ማለት ነው እና እዚህ ጋር በክብ ያለችው በነጭ በኩል መሀል ያለችው ካፒታል ሲቲ ወይም ደግሞ ዋና ከተማ ወይም ሴንትራል ሲቲ ማዕከላዊ ከተማ ነች እዚህ ከተማ ላይ ሊቃጠል የሚገባው ናቪጌሽን ሪቨር ወይም ደግሞ ከእዚ ጋር በሰማያዊ መልኩ የተሰመረው ወንዝ ነው ማለት ነው ከወንዙ ኦልሞስ ከተማ ከወንዙ አጠገብ ነው መሆን ያለባት ማለት ነው ከዛ በመቀጠልም ማርኬት ጋርድኒንግ ንድ ሚልክ ፕሮዳክሽን ከዚህ በመቀጠል ይህም ማለት ኦልሞስት ወደ ብራውን የሚጠጋው ቀለም ማለት ነው በዚህ አካባቢዎች ሊሆን የሚገባው የተለያዩ ማርኬት ጋርደኒንግ እና እንዲሁም ደግሞ የሚልክ ፕሮዳክሽን የወተት ምርት እና ከንግ ከበያ ጋር የሚገናኙ ነገሮች ነው እዚጋ የሚሰሩት ማለት ነው ከዛ በመቀጠል ደግሞ ፋይሩድ ኤንድ ላምበር ፕሮዳክሽን በዚህ በኩል የምናገኘው ጫፍ ጫፉ ላይ ያለው ደግሞ ፋይሩድ ወይም ደግሞ የእንጨት የማገዶ እንጨቶችና እንዲሁም የጎማ ስራዎች ነው ሊሰሩ የጎማ ዛፍ ታምበር ወይም ደግሞ የጎማ ዛፍ ፕሮዳክሽን ነው በዚህ ቦታ ላይ ሊሆን የሚገባው ነው የሚለው ከዛ በመቀጠል ክሮፕ ፋርሚንግ ዊዛውት ፋሎ ይህ ማለት እዚህ ጋር በጣም በፈዘዘ መልኩ በተደመቀው የአርንጓሪ መልክ ላይ እሱ ጋር ደግሞ ሊደረግ የሚገባው የክሮፕ ፋርሚንግ የዘርት ሰብሎች ሲሆን እነዚህ ግን ከፋሎ ውጪ ወይም ደግሞ መሬቱ ሳይተው ማለት ነው ፋሎንግ ማለት መሬቱን ለአንድ ዓመት ወይ ለሁለት ዓመት በደንብ እንዲያፈራ ለማድረግ መተው እንደማለት ነው መሬትን እንደማሳረፍ ነው ነገር ግን እዚ ጋር ቦታ ላይ መሬቱ በፍጹም ማረፍ የለበትም እንደዚህ ነው ሞዴሉ መሆን ያለበት ወይም ለአንድ አጠቃቀሙ እንደዚህ ነው መሆን ያለበት ይላል ከዛ በመቀጠል ደግሞ ክሮፕ ፋርሚንግ ፋሎ ኤንድ እዚ ጋር በደንብ በሰፊ መልኩ የምንመለከተው እዚጋ ያለው አረንጓዴ ቦታ የክሮፕ ፋርሚንግ ወይም ደግሞ የአዘርት ሰበል ያለበት ሲሆን መኖር ያለበት ሲሆን እዚህም ላይ ፋሎ አለ ወይም ደግሞ መሬቱን ለጥቂት ጊዜያትም ቢሆን ማሳረፍ መቻል አለባቸው ማለት ነው እና ደግሞ ፓስቹርም ወይም ደግሞ ለግጦች መሬትም ለእንስሳቶች መስጠት አለባቸው ነው በዚህ ቦታ ላይ የሚቀመጠው ሞዴሉ እንደዚህ አይነት ትግበራ ወይም ደግሞ የላንድ ዩዝ አጠቃቀም ነው ማለት ነው the ፊልድ is it is ከዛ በኋላ ያለው ሶስት የፊልድ ሲስተሞች ወይም ደግሞ ሶስት የፊልድ ስርዓቶች ናቸው ማለት ነው በዚህ ፈዘዝ ባለ አረንጓዴ ቀለም ላይ የሚቀመጡት ከዛ በመጨረሻ ላይፍ ፋርሚንግ ወይም ደግሞ የእንስሳት እርባታ በዚህ በቢጫው ቦታ ላይ ይቀመጣሉ ይህ ርቀታቸው ከአንዱ አንዱ ያለው ሞዴል ምን አይነት እንደሚመስል ያስቀመጠበት ከ200 ዓመታት በፊት ቮንቱን ነበር ማለት ነው ጆን ርሄነሪች ቮን ቱን ዲቨሎፒዝ አግሪካልቸራል ላንድዩስ ን 1826 ን ሂዝ ቡክ ስቴት ጆን ሄነሪሽ ቡንቱንም ይህንን የላንድ ዩስ ቲዮሪ ወይም ደግሞ ግብርናን መሬትን የምንጠቀምበትን ሀሳብ በ1826 ዲቨሎፕ ሲያደረግ ሲያመጣ ሲያስገኝ የጠቀሰው ዲቨሎፕ ያደረገበት መጽሐፍ በራሱ መጽሐፍ ሲሆን ይህም አይሶሌትድ ስቴት የተለየው ሀገር በሚለው መጽፉ ላይ ነበር ዲስ ርሊስት ነውን አግሪካልቸራል ሎኬሽን ቴሪ ቮንቱን ኢማgን ንግ ኒር ቱ ማርኬት ፕሮ አምፒል ቤኔፊት ቤኔፊን አግሪካልቸራል ላንድ ዩዝ ሲስተም ይህ የአግሪካቸራል ሎኬሽን ሪ ወይም ደግሞ የግብርና የመገኛ ቦታዎች ሀሳብ ንቱን በ1826 ያመጣው ማለት ነው ኖን የተደረገው በዛ ጊዜ ሲሆን የማርኬት ፕሮቫይዱን ወይም ደግሞ ለአግሪካልቸራል ላንድ ዩዝ የሚኖረውንለ ግብርናው የሚኖረውን የመሬት አጠቃቀም ሲስተም አምፒል እንዲያረግ ከፍተኛ ቦታ ላይ እንዲደርስ በደንብ እንዲበረታታ አድርጎ ነበር ማለት ነው ማርኬት ገበያውንም በማዘጋጀት ረገድም በጣም ትልቅ ሚናን የተጫወተ ነበር የላንድዩዝ ሞዴል ማለት ነው ፎር ዳት ሂ ኢንቪዥንድ ኤሴንትራል ማርኬት ሲቲ ስታብሊሽ ዳት ዳህርት ፍ ኤፕላን ፍ ስሩ ፊዚካል ሲሚላሪቲ በዚህም ምክንያት ቮንቱን ወይም ደግሞ ሂ ማለት ነው ኢንቪዥን አድርጎ ነበር አስቦት ነበረ የተለያዩ ካፒታል ማርኬቶች ኢስታብሊሽ ሲሆኑ የተለያዩ ሴንትራል ማርኬቶች ወይም ደግሞ ማዕከላ የሆኑ የገበያ ከተሞች ኢስታብሊሽድ ሲሆኑ ሲመሰረቱ ኢንቪዥን አድርጎት ቀድሞ ተመልክቶት ነበር ይህም የሚሆነው ደግሞ ፊዚካል ሲሚላሪቲዎችን ስነ አካላዊ የሆነ ተመሳስሎችን በተለያዩ ሜዳማ ቦታዎች ውስጥ በሜዳማ ማዕከላቶች ውስጥ በማዘጋጀት ነበር እነዚህን የተለያዩ ሴንትራል ማርኬቶች ስታብሊሽት የተደረጉት እንደም እሱም ኢንቪዥን ያደረገው ማለት ነው ቀድሞ አልሞት ነበር ይህንን ኢንቴንት ኦፍ ቮንቱን ቱነን ቮንቱነን ኢን ዲቨሎፒንግ ዲስ ሞዴል ፊገር 5.1 ወስ ቱ ሾ ሲስተም ኦፍ ራይዚንግ አግራሪያን ኢን ይህ የቮንቶን ዲቨሎፒንግ ሞዴል በምስል አምስት ነጥብ አንድ ላይ የተመለከት ነው ማለት ነው ያሰበበት ሊሰራ ያሰበበት ምክንያት የሲስተም ኦፍ ራይዚንግ አግራሪያን ይልድ ወይም ደግሞ የግብርናን ይልድ የግብርናን ሴክተር ዘርፍ ለማሳደግ ወይም ደግሞ ሲስተሙን ስርዓቱን ራይዝ ለማድረግ ለመጨመር ነው ይህንንም ለማሳየት ሾ ለማድረግ ነው ይህንን ሞዴሉን ዲቨሎፕ ያደርገው ማለት ነው ሂዝ ሞዴል ኢማጂን ት ፋርመርስ ኒደር ቱ ማርኬት ሲቲ ግሮስ ክሮፕ ዳታ ፕሪሚየር ፕሮቫይድ ሃይስት በሱም ሞዴል ላይ ፋርመሮች ወይም ገበሬዎች ከማርኬቱ ከማርኬት ሲቲ ወይም ደግሞ ከገበያ ከተማው አጠገብ ያሉ ኒረር ያሉ ፕሪሚየር ፕራይስ ወይም ደግሞ ትልቅ የሚባለውን ዋጋ ሴት ማድረግ ይችላሉ ለገንዘብ ለሚያቀርቡት እቃ ማለት ነው ከዛም በተጨማሪ ትልቅ የሆነ ሃይስት ኔቲንካም ትልቅ የሆነ የገቢ ምንጭ አጠቃላይ የሆነ የገቢ ምንጭ ይኖራቸዋል ብሎ ኢማጂን አድርጎ ታስቦት ነበር ማለት ነው ተመልክቶት ነበር በእርግጥም ደግሞ ራይት የሆነ ትክክል የሆነ አስተሳሰብ ነው ሄቪ ኤንd ፐርሽብል ክሮፕስ vgቴብል ፍሩት ዳይሪ ፕሮዳክት አር ሰgስትር ቱ ቢ ፕሮዲስድ ኒ ርቱ htቲ in h ሞዴል ሄቪ ወይም ደግሞ በጣም ጠንካራ ከባባድ እንዲሁም ደግሞ ፐርሸብል የሚባሉ ወዲያው የሚበላሹ ማለት ነው እንደነ ቪgቴብል የተለያዩ አትክልቶች እንዲሁም ደግሞ ፍሩት ፍራፍሬዎች እንዲሁም ዳይሪ ፕሮዳክት እነዚህ የእንስሳት ተዋውጽዎች እንደነዚህ አይነት የተለያዩ ጉዶዎች ወይም እቃዎች ወይም አዝርቶች ሰጀስትድ የሚደረጉት ፕሮዲስ መደረግ ያለባቸው መመረት ያለባቸው ከማርኬት ሲቲ ወይም ደግሞ ሞዴሉ ላይ በተቀመጠው ከሲቲ ከከተማው ኒረር ሆነው አጠገብ ነው ምክንያቱም ለማጓጓዝም ከባድ ስለሆነ እዛው ፕሮዲስ አድርገው እዛው ለከተማው ወዲያው መሸት ስለሚቻል ኒረር ነው መመረት ያለባቸው ፕሮዲስ ወይም ደግሞ ፕሮዲስ መደረግ ያለባቸው ወይም መመረት ያለባቸው የሚለው ማለት ነው ሞዴሉ ላይ የሚጠቅሰው በልኪ ፕሮዳክት ኦር ፋይድ ኤ ቲምበር ር ፖ ር ኔ ዞን ፎር ዲማን ሃይ ትራንስፖርኮስ ፕሮዲስ ርዘር ም ሲቲ ማርኬት በልኪ ፕሮዳክት የሚባሉ በጣም ትልልቅ ምርቶች እንደነ የእንጨት የማገደው እንጨት እና እንዲሁም ደግሞ ቲምበር ለጉማ የሚውለው እንጨት ማለት ነው እነዚህ መመረት ያለባቸው ከዚህ ኔክስት ዞን ነው አሁን ከምናመርተው ወይም ደግሞ በመጀመሪያ ላይ ፈረስት ላይ መሆን ያለበት እነዚህ ፐርሽብል ክሮፖች ና እንዲሁም ሄቪ ክሮፖች ናቸው እነ ማለት ነው ከዛ በመቀጠል ኔክስት ዞን ላይ መቀመጥ ያለበት ግን እነዚህ በልኪ ፕሮዳክት የሚባሉት የማገዶ እንጨትና እንዲሁም ደግሞ የቲምበር ለጎማ የሚሆነው እንጨቶች የእነዚህ ምርት ወይም ደግሞ እርሻ ነው ማለት ነው ይህም ዲማንድ ሃየር ትራንስፖርት ኮፍ በጣም ትልቅ የሆነ የትራንስፖርት ኮስት ወይም ደግሞ የመጓጓዣ ወጪ ስለሚያስፈልገው ነው ምክንያቱም ከማርኬቱ ከሲቲ ማርኬቱ በራቀ ቁጥር በፕሮዲስ በተደረገ ቁጥር በተመረተ ቁጥር ሀየር የሆነ ትራንስፖርት ኮስት ስላለው ነው ፊልድ ክሮፕስ ሰቻስ ግሬስ አር ፕሮፖዝድ ሎር ትራንስፖርት ኮስት የፊልድ ክሮፕ የሚባሉት እንደነ ጥራጥሬዎች የተለያዩ ግሬኖች እነዚህ መመረት ያለባቸው ሶስተኛው ዞን ላይ ወይም ደግሞ ሶስተኛው ክልል ላይ ነው ሶስተኛው ቦታ ላይ ማለት ነው ከሁለተኛ ላይ ፋይሮድ ወይም ደሞ በልኪ ፕሮዳክት ብለናል ሶስተኛው ላይ ደግሞ በሞዴሉ ሲቀመጥ እነዚህ ፊልድ ክሮፕ የሚባሉት ጥራጥሬዎች ይመረታሉ ማለት ነው ይህም ሊሆን የቻለበት ምክንያት ሎወር ትራንስፖርት ኮስት ስላላቸው ትንሽ የሆነ የመጓጓዣ ወጪ ስላላቸው ነው ከኮምፔርድቱ ቪጅቴብል ሴን ፎረስት ከቪጂቴብል ከአትክልቶች ና እንዲሁም ደግሞ ከፎረስት ፕሮዳክት የተለያዩ የጫካ ምርቶች ስናወዳድረው ጥቂት የሆነ የመጓጓዣ ኮስት ወጪን ያላቸው ማለት ነው ቪጂቴብል በጣም እንዳይበላሽ በሚል በሚያቀዘቅዝ መኪና እንደዚህ ተደርጎ በጣም ስለሚጓጓዝ ከባድ ነው ፎረስት ፕሮዳክትም በጣም ትልልቅ ስለሆኑ ከባድ ነው ነገር ግን እነዚህ ጥራጥሬዎች ወይም ፊልድ ክሮፖች ግን ከነዚህ ኮምፔር ስናደረጋቸው ስናነጻጽራቸው በጣም ቀላል የሆነ ትራንስ ሎድ ትራንስፖርት ኮስት ስላላቸው ሶስተኛው ዞን ላይ ወይም ሶስተኛው ቦታ ላይ ከከተማው ርቀው መመረት አለባቸው ማለት ነው ሬንቺንግ ኦፍ አኒማልስ ሰጀስተር ቱ ኦኩፓይ ፎርዝ ዞን ፎር ዳይካን ቢ ሰልፍ ትራንስፖርቲንግ ቱ ማርኬት አኒማሎችን ወይም ደግሞ እንስሳትን እንስሳት በከብት እርባታ ወይም በእንስሳት ላይ የሚሰሩ ደግሞ ኦኩፓይ ማድረግ ያለባቸው መያዝ አለባቸው አራተኛውን ክልል አራተኛውን ቦታ ነው ይህም ሊሆን የቻለበት ምክንያት እራሳቸው ሰልፍ ትራንስፖርቲንግ ስለሆኑ ራሳቸው በራሳቸው መጓጓዝ ስለሚችሉ ወደ ማርኬቱ ወደ ገበያው አራተኛው ዞን ላይ ከማርኬቱ ከገበያ ርቀው መቀመጥ አለባቸው በዚህ ሞዴል ነው ሁሉም መከናወን ያለበት የሚለውን ሴት ያደረጋል ማለት ነው ፋይናል ዞን ቢዮንድ ፎርዝ ሪንግ ሰቸዘር ቱ ሪሜን ፍሪ አንኩፓይድ ዋይልደርነስ ፎር ኢትስ ፋር ሲቲ ማርኬት ፋይናል ዞን ወይም ደግሞ የመጨረሻ ዞን ክልል ቦታ የምንለው ደግሞ ከአራተኛው ሪን ከአራተኛው ቀለበት ከአራተኛው ክብ የወጣው ብዩ እንዲያደረገው ፍሪ መሆን አለበት ነፃ መሆን አለበት ወይም ደግሞ በምንም አይነት ነገር ኦኩፓይ መደረግ የለበትም አንኩፓይድ መሆን አለበት ባዶ ቦታ መሆን አለበት ነው የሚለው ማለት ነው ይህም ከማርኬቱ ከሲቲ ማርኬቱ ከከተማ ገበያው በጣም የራቀ ስለሆነ ፋር የሆነ ስለሆነ ለምንም አይጠቅምም ማለት ነው በጣም ሀይ የሆነ ትራንስፖርት ኮስት ይኖረዋል በዛ ላይ ደግሞ በዛ ቦታ የሚመረቱ እቃዎች ደግሞ ስለ ራቁ ኦልሞስት ሊበላሹ ይችላሉ ገበያው ጋር እስኪደርሱ ድረስ ማለት ነው ስለዚህ ፍሪ መሆን አለበት ነፃ መሆን አለበት እንደዚህ አይነት ቦታ ብሎ ሴት ያረጋል ማለት ነው ሄሪዝ ጆናን ሄንሪች ቮንቱነን ቱነን የሱን። ታሪክ በተብራራ መልኩ ከ1783 18 ድረስ ነው የኖረው እዚ ጋር የእሱ ፎቶ ተቀምጧል በተብራራ መልኩ ተገልጿል ያው ማንበብ ትችላላችሁ ማለት ነው ስለ እሱ በደንብ ማወቅ ከፈለጋችሁ ነገር ግን ዋና ዚች ያስቀመጣት በጣም ጥሩ የሆነች ሀሳብ አለች እዚ ጋ ትራንስፖርት ኮስት ኤንድ ሎኬሽናል ሬንት ኢንቨርስሪ የትራንስፖርት ኮስት እና እንዲሁም ደግሞ የሎኬሽናል ሬንት ወይም ደግሞ የመገኛ ቦታ ኢንቨርስሪ ሪሌትድ ናቸው አንድ ላይ ጎቱ ጊዜ የሚያደርጉ ሳይሆኑ አንዱ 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 ሲጨምር አንዱ ይቀንሳል አንዱ ሲቀንስ አንዱ ይጨምራል ለምሳሌ እንመልከት በጣም ቅርብ የሆነ ኒረር ከገበያው አጠገብ የሆነ ጉድ በቀላሉ ሎኬሽኑ በጣም ቅርብ ነው ሎኬሽኑ እዛው ስለሆነ ቅርብ ስለሆነ ትራንስፖርቴሽን ኮስቱ ያንሳል ነገር ግን ሎኬሽኑ ደግሞ በራቀ ቁጥር ደግሞ ትራንስፖርቴሽን ኮስቱም ይጨምራል ማለት ነው ስለዚህ እነዚህ ዩኒቨርስቲ ሪሌትድ እንደሆኑ በዚህ ራሱ መመልከት ይቻላል ማለት ነው here is 5.14 ፎር influence ኦፍ ሎኬሽን ኢንዱስትሪያል ዲቨሎፕመንት ደግሞ 5.14 ሲሆን የምንነጋገርበትን በዚህ ረስ ላይ ሎኬሽን ወይም ደግሞ የመገኛ ቦታ በኢንዱስትሪያል ዲቨሎፕመንት ላይ በኢንዱስትሪ እድገት ላይ ያለውን ተጽዕኖ ያለውን ኢፌክት ነው ማለት ነው ኢንዱስትሪያል ፕሮዳክሽን ዝ ኮምን ቤዝድ ፊርም ሎኬሽን ራው ማቴሪያል ሌበር ኢምፑት ትራንስፖርቴሽን ኮስት ፋሲሊቲ አስዌላስ ኮንሱመርስ ንድ ማርኬት ሴንተር የኢንዱስትሪያል ፕሮዳክሽን የኢንዱስትሪያል ምርቶች በዋናነት ቤዝድ የሚያደርጉት መሰረት የሚያደርጉት የመጀመሪያው የፊርሙ ሎኬሽን የድርጅቱ መገኛ ቦታ ሁለት ደግሞ የጥሬ እንዲሁም ደግሞ ሌበር ኢንፑት የሰው ኃይል እንዲሁም ትራንስፖርቴሽን ኮስት እና ፋሲሊቲ የመጓጓዣ ወጪና እንዲሁም ደግሞ የተለያዩ መሰረት ልማቶችን መሰረት ያደርጋሉ በዋናነት ከአስዌላስ ኮንሱመር ማርኬት ሴንተር ከማርኬት ሴንተር ወይም ደግሞ ከገበያ ማዕከል እንዲሁም ደግሞ ከደንበኛ በተጨማሪ ማለት ነው ዲስ ኦል ዲማንድ ሱታብል ጂኦግራፊካል ሎኬሽን ሪሌትድ ይህ ዲማንድ ወይም እነዚህ ሁሉ አሁን የጠቀስናቸው ሁሉም ማለት ነው ሲቴብል የሆነ ጂኦግራፊካል ሎኬሽን በጣም ምቹ የሆነ የሥነ መሬት መገኛ ቦታ እና ሪሌትድ ካራክተርስቲ ከዚህ ጋር የሚገያዙ የሚገናኙ የተለያዩ ባህርያትን የሚፈልጉ ዲማንድ የሚያደረጉ ናቸው እያንዳንዶቹ ፊርም ሎኬሽንም ረው ማቴሪያልም ሌበር ኢንፑት ትራንስፖርት ኮስቴን ፋሲሊቲ ይህንን ዲማንድ የሚያደረጉ ናቸው ማለት ነው ዲስ ፓርት ደስ ፕሬዘንት ዩ ሳምፕል ኢንዱስትሪያል ሎኬሽን ሞዴል ፊገር 52 ዲቨሎፕድ 100 ርስ ጎ ባይ ጀርመን ኢኮኖሚስት አልፍሬድ ዌበር ይህ ፓርትም ወይም ደግሞ አሁን በዚህ ርስ ላይ የምንነጋገረው ክፍልም ማለት ነው ስለ ኢንዱስትሪያል ሎኬሽን ሞዴል የኢንዱስትሪያል መገኛ ቦታ ሞዴል ፕሬዘንት የሚያደረግ የሚገልጽ የሚያብራራ ሲሆን ይህም በምስል አምስት ሁለት ላይ ተቀምጧል ማለት ነው ይህም ዲቨሎፕ የተደረገው ይህ ምስል ማለት ነው ከመቶ አመታት በፊት ሲሆን የጀርመን ኢኮኖሚስት በሆነው በአልፍሬድ ወበር ነው አብዛኞቹ ለምን እንደሆነ አላቅም ግን በአብዛኞቹ በጣም የጀርመን ሰዎች ናቸው ስኮላሮች ወይም ምሁራን ናቸው ብዙ ሀሳቦችን ሴት የሚያደርጉት ማለት ነው ሄሪዝ ደ ሞዴል ዳት አልፍረድ ወበር ዲቨሎፐር ፕሮፖዝድ ይህ ሞዴል አልፍረድ ወበር ዲቨሎፐር ያደረገው ወይም ደግሞ ያዘጋጀው ሞዴል ሲሆን ከመቶ ዓመታት በፊት እንደነበር ተመልክተናል ወበር ሊስት ኮስት ትራንጉላር ሎኬሽን ሞዴል ይህም ሊስት ኮስት ወይም ደግሞ ትራንጉላር ሎኬሽኑ ሶስት ማዕዘናዊ የሆነ ወጪ ቀናሽ የሆነ ሞዴል እንደማለት ነው ማለት ነው ሊስት ኮስት ወይም ትንሽ ወጪ ያለው እንደማለት ነው እዚጋ ብሎ የጠቀሰው ማርኬቱ ሲሆን ማርኬቱ እዚጋ ነው ያለው ፋክትሪ ደግሞ ፒ ተብሎ የተጠቀሰው ሲሆን እዚህ ፒ ያለች ማለት ነው ፋክተሪው የቱ ጋር መሆን እንዳለበት እንዲሁም ደግሞ ኤስ ዋን እና ደግሞ ነው ኢንፑት ኢንፑት ማለት አብዛኛውን ጊዜ ለምርት የምንጠቀማቸው እቃዎች እንደማለት ነው ኦልሞስት እንደ ሌበር እንደ ካፒታል እንዲሁም ደግሞ እንደ ኢንተርፕረነርሺፕ የሰው ኃይል እንዲሁም የጉልበት እና ደግሞ ካፒታሎች እነዚህ አሁን ኢንፑቶች ናቸው እንዲሁም ደግሞ የተለያዩ ራው ማቴሪያል የተለያዩ ጥሬ እቃዎች ማለት ነው ለማምረት ሂደት የምንጠቀማቸው እነዚህም ሶርሶች መሆን ያለባቸው ቦታ ከፋብሪካው በዚህ አይነት ሞዴል መሆን አለበት ብሎ ነው ሞዴሉን ዲቨሎፕ ያደረገው ማለት ነው ሌላኛው ዲስታንስ ነው ዲስታንሱ ምን ያህል ርቀት እንደሆነ ከማርኬቱ ትንሽ ራቅ ቅሊል ከሶርሱ ደግሞ ቀረብ ሊል እንደሚችል ያመላክታል ሞዴሉ ማለት ነው ይህም ሊስት ኮስ ሎኬሽን ሞዴል ይባላል

ይህም ጀርመኒ ላይ የሚገኝ ሲሆን ከ1907 እስከ 1933ም የቆየ ነበር ማለት ነው ሂ ዲቨሎፕ ደ ሊስት ኮስት ኢንዱስትሪያል ሎኬሽን ሞዴል ን ሂዝ ቡክ ታይትልድ ቴሪ ኦፍ ደ ሎኬሽን ኦፍ ኢንዱስትሪስ የሊስት ኮስት ኢንዱስትሪያል ሎኬሽን ወይም ደግሞ ወጪ ቀናሽ የሆነ የ ኢንዱስትሪ የመገኛ ቦታን ሞዴሉን ዲቨሎፕ ሲያደረግም ሲያዘጋጅም በቡኩ ላይ ነበረ ቲዮሪ ኦፍ ሎኬሽን ብሎ በስም በሰጠው ወይም ደግሞ የሎኬሽን ሎኬሽን ኦፍ ኢንዱስትሪ የኢንዱስትሪዎች የመገኛ ቦታ ሀሳብ ብሎ በሰጠው መጽፉ ላይ ነበር ይህንን ቲዮሪ ወይም ሞዴል ዲቨሎፕ ያደረገው This theory, the theory, was first presented in the German language in 1909 and later translated into English in 1929. The model is considered the basis of modern industrial location theory. Here uh, Hassa the theory. Alfred Wagner, Alfred Weber, ቶሪ ኦፍ ሎኬሽን ንድ ኢንዱስትሪ ላይ ያስቀመጠው በመጀመሪያ የተጻፈው በጀርመን ቋንቋ ሲሆን ይህም በ1909 ነበር በኋላ ግን ወደ እንግሊዝኛ ቋንቋ በ1929 ሊተረጉም ችሏል ማለት ነው ይህም ሞዴል ለሞደርን ኢንዱስትሪያል ሎኬሽን ቶሪ ዘመናዊ ለሆነው የኢንዱስትሪዎች የመገኛ ቦታ ሀሳብ ቤዝስ ወይም ደግሞ መሰረት ነበር ማለት ነው ላይክ ቮንቱንተን ቱነን ላይክ ቮን ቱነን ዌበር አዶፕተድ ሰቨራል አሰምሽን ዱሪንግ ራይቲንግ ሂዝ ሊስት ኮስት ሎኬሽን ቴሪ ሰሞ ፊዝ አሰምሽን ኢንክሉድ ደ ፎሎዊንግ ልክ እንደ ቮን ቱነን ዌበርም የራሱን የሆነ የተለያዩ አሰምሽኖች የተለያዩ ግምቶች ያስቀመጠ ሴት ያደረገ በጣም የተለያዩ ሰቨራል የሆኑ ያስቀመጠ ሲሆን የመጀመሪያውም ሊስት ኮስት ሎኬሽን ቲዮሪ ላይ ይህንን ሲጽፍ ወይም ደግሞ የሊስት ኮስት ሎኬሽን ቴሪን ሲያዘጋጅ ዲቨሎፕ ሲያደረግ ነው እነዚህን አሰምሽኖች ያስቀመጣቸው ሰሞፊዝ አሰምሽን አሁን የሚከተሉትን ፎሎንግ ላይ ያሉትን ጥቂቶቹም የእሱ አሰምሽኖች መካከል አሁን ከታች የተዘረዘሩት የሚከተሉት ናቸው ማለት ነው ፈርስቷኒዝ ፊርመስ ቹዝ ሲታብል ሎኬሽን ቱ ሚኒማይዝ ቶታል ኮስት ንድ ማክሲማይዝ ፕሮፊት የመጀመሪያው የአልፍረድ ዌበር አሰምሽን የሆነው ፊርሞች ወይም የተለያዩ ድርጅቶች ጥሩ የሆነ ሲተብል ምቹ የሆነ ሎኬሽንን ወይም መገኛ ቦታን መምረጥ አለባቸው ይህንንም የሚመርጡበት ምክንያት ኮስታቸውን ቶታል ኮስታቸውን አጠቃላይ ውጫቸውን ሚኒማይዝ ለማድረግ ለመቀነስ እንዲሁም ደግሞ ፕሮፊታቸውን ተርፋቸውን ማክሲማይዝ ለማድረግ ለመጨመር ነው ይህን አንደኛው አሰምሽን ነው ማለት ነው በሰከንዷኒዝ አን አይሶሌተድ ሪጅን ሃቪንግ ኖ ኤክስተርናል ኢንፍሉንስ አይሶሌትድ የሆኑ ሪጅኖች ወይም ደግሞ የተለዩ የተለያዩ ቦታዎች ክልሎች ሪጅኖች ኤክስተርናል የሆነ ኢንፍሉዌንስ ውጫ የሆነ ተጽዕኖ የላቸውም ኖ ኤክስተርናል ኢንፍሉዌንስ ነው የሚለው ቅድም እንደጠቀስነው ነው ኦልሞስት ፍሬ የሆነው አንኩፓይድ የሆነው ቦታ ለኤክስተርናል ኢንፍሉዌንስ ወይም ውጭ የሆነ ተጽዕኖ የለውም እንደ ማለት ነው ማለት ነው አይሶትሮፒክ ስፔስ ዊዝ ኖ ቫሪሽን ኢን ትራንስፖርት ኮስትስ ሌላው ሶስተኛው አሰምሽን የሚሆነው አይሶትሮፊክ ስፌስ ሲሆን ይህም ማለት በትራንስፖርት ኮስት ላይ በመጓጓዣ ወጪ ላይ ምንም አይነት የሆነ ቫሪሽን ምንም አይነት የሆነ ልዩነት የለም እንደማለት ነው ፎልስ ማርኬት ር ሎኬትድ ኢን ስፔሲፊክ ነምበር ኦፍ አራተኛው የሚሆነው ማርኬት ወይም ደግሞ ገበያ ሎኬት የሚሆነው መገኛ ቦታው ወይም ደግሞ መቀመጫ ዋና መቀመጫ መሆን ያለበት ብዙ የሆነ ነምበር ኦፍ ሴንተር ወይም ደግሞ በጣም ብዙ የሆኑ ማዕከላት ባሉበት ታዋቂ በሆኑ ማዕከላት ባሉበት ቦታዎች ነው ነው የሚለው ፊዝ ሞኖፖ ኦሊጎፖሊስ አምስተኛው ላይ ደግሞ ፐርፌክት ኮምፒቲሽን ወይም ደግሞ ፍጹም የሆነ ውድድሮች መኖር አለበት ነው የሚለው ይህም በጣም ብዙ የሆነ ፊርሞች መኖር አለባቸው ከስተመሮች ደንበኞች እንዲሁም ደግሞ ስሞል ፊርሞች ጥቂት ትንንሽ የሚሆኑ ድርጅቶችም የሞኖፖሊዎችን የኦሊጎፖሊ ሞኖፖሊ ባይዘዌ አንድ ድርጅት በአንድ ተቋም በአንድ ተቋም ብቻ ስር አሁን ለምሳሌ በእኛ ሀገር ብንመለከት ኢትዮ ቴሌኮም ከጥቂት በ አሁን ሳፋሪኮም ከመጣ በኋላ ነው እንጂ ከጥቂት ዓመታት በፊት ኢትዮ ቴሌኮም ብቻ ነበር በኢትዮጵያ ውስጥ የነበረው ማለት ነው ስለዚህ ሞኖፖሊ የሚባለው አንድ ሲሆን ሞኖ ራሱ ማለት አንድ ነው እና እንደዚህ ሲቆጣጠር ሞኖፖሊ ከነዚህ ጋር ከነዚህ ትልልቅ ድርጅቶች ጋር ስሞል ፊርሞችም ፕሪቬንት ማድረግ አለባቸው ከነዚህ የሚመጣውን ዲስተርባንስ የገበያ ረብሻ የገበያ መቃወስን መከላከል አለባቸው እንደዚህ መሆን አለበት ፐርፌክት ኮምፒቲሽን ፍጹም የሆነ ውድድር መኖር አለበት የሚለው አምስተኛው የዌበር አሰምሽን ነው ማለት ነው ኮምፕሊት ኖሌጅ ኦፍ ማርኬት ኮንዲሽን ቦዝ ፎር ባየርስ በማርኬት ኮንዲሽን በገበያ ሁኔታ ላይም ፍጹም የሆነ እውቀት ኮምፕሌት የሆነ ሙሉ ለሙሉ የሆነ እውቀት መኖር አለበት ሲሆን ይህም በባየሩ ና በሴፕላይሩ በገዢው ና እንዲሁም ደግሞ በአቅራቢ መካከል ነው በሁለቱም ላይ ማለት ነው ሰቨራል ዩቢክሽ ናራል ሪሶርስ ወተር ኤር ሰንላይት ሳንድ ኢቲሲ እንዲሁም በጣም ብዙ የሆኑ ሰቨራል ዩቢኬሸስ የሚባሉ እነዚህ በየቦታው የሚገኙ የትም የሚገኙ የተፈጥሮ ሀብቶች መኖር አለባቸው ሲሆን እነዚህም እንደ ውሃ እንደ አየር እንደ ሰላይት እንደ እና እንዲሁም ደግሞ እንደ ሳንድ እንደ አሸ አይነት ኖች ናቸው መኒ ሎካላይዝድ ማቴሪያል ፋውንድ አት ስፔሲፊክ ሎኬሽን ኤግዛምፕል ሌበር ፊውል ሚነራል ስክሮፕ ውድ ኢቲሲ ሎካላይዝ ማቴሪያሎችም ወይም ደግሞ በሀገር ውስጥ የሚገኙ

ሎካላይዝ ማቴሪያሎች እቃዎችም አሉ መገኘት አለባቸው ሲሆን ይህም አሰምሽን ነው እንደዚህ ከሆነ ይህ ይሆናል እንደማለት ማለት ነው ይህ ከሆነ የኔ አይዲያ ወይም ሞዴል ተግባራዊ ይሆናል እንደዚህ አይነት ነገር ካለ ይህ ይሆናል እንደማለት ሲሆን መኒ ሎካላይዝ ማቴሪያሎች ወይም ደግሞ በሀገር ውስጥ የሚገኙ የተለያዩ እቃዎች መኖር አለባቸው ለምሳሌ ስፔሲፊክ ሎኬሽን ላይ የሚገኙ የተለየ ቦታ ላይ የሚገኙ እንደ ሌበር እንዲሁም እንደ ሰው ሀይል እንደ ፊውል እንዲሁም ደግሞ እንደ ማዕድናት የተለያዩ አዘርትና እንደ እንጨቶች ማለት ነው ዌበር አስም ትሪ ኪ ፋክተር ትራንስፖርት ንድ ሌበር ኮስት ፕላስ አግሎሜሬሽን ኢኮኖሚክስ ኢንፍሉንስ ኢንዱስትሪያል ሎኬሽን ዌቨርም የራሱን የሆነ ኪ ፋክተሮች ለኢንፍሉንስ ኦፍ ኢንዱስትሪያል ሎኬሽን ወይም ኢንዱስትሪ የመገኛ ቦታን በኢንፍሉዌንስ የሚያደረጉ ተጽዕኖ ተጽዕኖ የሚያሳድሩ ሶስት ኪ ፋክተሮችን ቁልፍ የሆኑ ምክንያቶችን ያስቀምጣል ወይም ደግሞ አሱም ያደርጋል ይመለከታል ማለት ነው ይህም የመጀመሪያው ትራንስፖርት መጓጓዣ ነው ሁለተኛው ደግሞ ሌበር ኮስት ወይም ደግሞ የሰው ኃይል ወጪ ሲሆን የኢኮኖሚ መውደቅ ማለት ነው ሶስተኛው ደግሞ ሂዘን ን ሎን ንደ ይዲል ኦፕቲማል ፋክተር ከዚህም በመቀጠል የፊርም ሎኬሽን ወይም የድርጅቶች የመገኛ ቦታ እነዚህን ሪ ይዲል ክተሮች ኦፕቲማል የሆኑ ዋና የሆኑ እነዚህን ሶስት ምክንያቶች ወይም ደግሞ አሁን የጠቀስ ናቸው መጓጓዣ ሌበር ኮስት የሰው ኃይል ወጪ እንዲሁም ደግሞ የኢኮኖሚ ውድቀት ኮንሲደር ማድረግ አለበት አንድ ድርጅት አንድ ፊርም ሎኬሽን መመልከት አለበት ብሎ ይደመድማል ኮንክሉድ ያደረጋል ማለት ነው ሂዘን ዲሳይደር ቱ ሪሌ ኦን ዲተርማይኒንግ ደ ሊስት ትራንስፖርት ኮስት ሎኬሽን ባይ አጀስቲንግ ት ኮንሲደር ሌበር ኮስቴን አግሎሜሬሽን ኢኮኖሚስ ይህንንም በማስመልከት በመደምደምም ማለት ነው ወደ ቀጣይ የሚያልፈው እነዚህን ዲተርማይን ሊስት ኮስት ትራንስፖርት ሎኬሽን የወጪ ቀናሽ የሆኑ የ መጓጓዣ ሎኬሽን የመገኛ ቦታዎችን አጀስት በማድረግ እነዚህንም ኮንሲደር ሌበር ኮስቱን ና አግሎሜሬሽን ኢኮኖሚሱን ወይም ደግሞ የሰው ኃይል ወጪውንና የኢኮኖሚውን ውድቀትን በመመልከት የራሱን የሆነ ዲተርሚናንት ዲሳይድም ወይም ደግሞ ውሳኔን ያስቀምጣል ማለት ነው ዲተርሚናንት ያስቀምጣል ይህም ኮስት ኦፍ ትራንስፖርቴሽን ወዝ ሞስት ኢምፖርን ኮምፖነንት ኦፍ ዌቨርስ ሊስት ኮስት ሎኬሽን የትራንስፖርቴሽን ኮስት ወይም ደግሞ መጓጓዣ ወጪም በዌበር ሊስት ኮስት ሎኬሽን ትሪ ላይ ሊስት ኮስት ሀሳብ ላይ ዋና የሆነ ቦታን ወይም ደግሞ ዋና የሆነ ክፍልን የሚይዘው የትራንስፖርቴሽን ኮስት ወይም ሊስት ኮስት ትራንስፖርቴሽን ነው ማለት ነው አዘርስ ፋክተር ሌበር ኤንድ አግሎሜሬሽን ኢኮኖሚስ ፎር ሂም ሪኳር ኦንሊ ኮንሲደሬሽን ኦፍ አጀስትመንት ኢፌክት ሌሎቹ እንደ ሌበር እንደ ሰው ሀይል እንዲሁም ደግሞ የኢኮኖሚ ውድቀት ወይም የኢኮኖሚ ውደት ሊሆን ይችላል ኦንሊ ኮንሲደሬሽን አጀስመንት ጥቂት የሆነ ተጽዕኖ መፍጠር ብቻ ወይም ደግሞ እነዚህም በመመልከት የሆነ አጀስት ማድረግ አንዳንድ ነገሮችን ማስተካከል ብቻ ሪኳር የሚያደርጉ የሚጠይቁ ናቸው ብሎ ያስቀምጣል ስለዚህ ኦልሞስት ትራንስፖርቴሽን ኮስት ሊስት ኮስት ትራንስፖርቴሽን ሞስት ኢምፖርን ሊሆን የቻለው በዌበር ሊስት ኮስት ሎኬሽን ቲዎሪ ላይ በዚህ ምክንያት ነው ማለት ነው ደስ ዌበር ዩዝስ ሎኬሽን ትሪያንግል 5.2 ሶልቭ ደ ሜንሽንድ በዚህም ምክንያት ዌበር ሎኬሽን ትራያንግል ወይም ደግሞ ከላይ በምስል አ2ለት ላይ የተመለከትነውን የመገኛ ቦታ በሶስት ማዘን የመገኛ ቦታን ያስቀመጠ ሲሆን ይህም አሁን የጠቀስናቸውን ፕሮብሞች ችግሮች ለመፍታት ነው ማለት ነው የመጀመሪያው የትራንስፖርቴሽን ሊስት ኮስት ትራንስፖርቴሽን ሲሆን በመቀጠል ደግሞ ሌበር ኮስትና አግሎሜሬሽን ኢኮኖሚክስ ይጠቃለሉበታል ማለት ነው አልፍሬድ በር ኢንዱስትሪል ፊል ትራስፖር ራማሪል ሮ ትሎ ርላር አልፍሬድ በርም የተለያዩ ኢንዱስትሪል ፊልሞች የኢንዱስትሪ ድርጅቶች ሎኬት የሚያደርጉበትን ፕሌስ የሚገኙበትን ቦታ ሰጀስት የሚያረግ የሚያስቀምጥ ሲሆን ይህም ኮስታቸውና ትራንስፖርቲን ራው ማቴሪያሎችንም ጨምሮ የመጓጓዣ ወጫቸውን ለጥሬቃ የሚያወጡት ለለው ማቴሪያ እንዲሁም ደግሞ ለፊኒሽድ ፕሮዳክት ለመጨረሻ ፕሮዳክቱ ወይም ደግሞ ለምርቱ የሚያወጡትን ወጪ ሎ በማድረግ ኪፕት ሎ በቀነሰ መልኩ አስቀምጦ የራሱን የሆነ ሁለት ፓርቲኩራል ኬዞች ሁለት ምክንያቶች አይደንቲፋይ ያደርጋል ወይም ደግሞ ይገልጻል ማለት ነው ፈርስ ኳኒዝ ዌት ሉዚንግ ነው weight losing this is the case when the weight of the final product is less than the weight of the የመጀመሪያው ክብደትን መቀነስ ሲሆን ሎዝ ማድረግ ወይም ደግሞ እንዲቀንስ ማድረግ ሲሆን ኬዙም ይህ ምክንያትም የመጨረሻው ፋይናል ፕሮዳክት መጨረሻ ላይ የሚመጣው ምርት በመጀመሪያ ከገባው ራው ሜቴሪያል ወይም ደግሞ ከጥሬቃው ጋር ሲያንስ ለዛን ሲሆን ነው እንደዚህ አይነት ሲሆን ዌት ሉዚንግ ይባላል ማርኬ ሜኪንግ በፕሮዳክቱ ላይም ደግሞ በምርቱ ላይም የክብደት መቀነስ ይመጣል በዚህም ትራንስፖርቴሽኑ በቀላሉ ለማጓጓዝ ቀላል ይሆናል ማለት ነው ን ጓኒዝ ዌት ጌኒንግ ሲሆን ፋይናል ፕሮዳክት ዝ ሄር ን ራው ማቴሪያል ትራንስፖርት ቀጣይ ላይ የምናገኘው ደግሞ ዌት ጌኒንግ ወይም ደግሞ ክብደትን መጨመር እንደማለት ወይም ደግሞ ማስገኘት ሲሆን ይህ ደግሞ ፋይናል ፕሮዳክቱ ወይም ደግሞ የመጨረሻ የሚመጣው ምርት በመጀመሪያ ከገባው ራው ማቴሪያል ወይም ደግሞ ጠሬቃ ሄቪየር ሲሆን ከባድ ሲሆን ወይም ደግሞ ክብደቱ ሲጨምር ነው ይህም ለሪኩዌስት ትራንስፖርት ማለት ነው ለትራንስፖርት ለትራንስፖርት በሚሄድበት ሰ ክብደቱ ሲጨምር የዌት ጌኒንግ ይባላል ለምሳሌ አብዛኞቹን ብንመለከት እንደነ አይረን ኦር የተለያዩ የብረት ምርቶችን የሚሰሩ ብንመለከት አይረን ኦሩ ሲሄድ በጣም ቀላል ነበር የንትን ማቴሪያሎች ናቸው ከዛ በኋላ ግን ብረት በሚሆንበት ሰዓት ዌት ጌኒንግ ያረጋል በጣም ብዙ የሆነ ክብደት ይኖረዋል ዌት ሉዚንግ ደግሞ የተለያዩ ምርቶች በልብስ ላይ ጥጦቹ ሲሄዱ በጣም ቀላል ነበር ነገር ግን ከዛ ተመርቶ ልብሶቹ በሚሄዱበት ሰዓት በጣም ከባድ ይሆናል ማለት ነው ከታችም በደንብ በተበራራ መልኩ የነ ኮካን የነ ፔፕሲን ሶፍት ድሪንክ እንዴት ከባድ ሊሆን ዌት ጌኒንግ ሊያደረጉ እንደሚችሉም እንመለከታለን ማለት ነው based on this ካታጎሪ material category weber had proposed to list cost firm or የነዚህንም ራው ማቴሪያል ካታጎሪ ወይም ደግሞ የጠሪቃ ክፍሎች መሰረት መሰረት በማድረግ ቤዝድ በማድረግም ዌበር ሁለት የሆኑ ሊስት ኮስት ፊርም ሎኬሽን ታይፕስ የድርጅቶች የመገኛ አይነቶችን ያስቀምጣል ፕሮፖዝድ ያደርጋል The first one is, or A. Industrial firms using pure or non-weight losing input during the process of production can locate nearer to markets. It allows you industrial firm which yeah industry digit which pure yeah hona nisu yeah hona yeah ክብደት በእርግጥ አለው ነገር ግን ትንሽ የሆነ ክብደት ክብደት ያለው እንደማለት ነው እንደነዚህ አይነት ፒውር የሆነ በፕሮዳክሽን ፕሮሰስ ውስጥ ወይም ደግሞ በማምረት ሂደት ውስጥ በሚጠቀሙ ሰዓት ኒር ቱ ማርኬት ከማርኬቱ ወይም ከገበያው አጠገብ ሎኬት መሆን አለባቸው መገኘት አለባቸው ነው የሚለው ምክንያቱም ቀላል ስለሆነ በቀላሉ ነሉዚንግ ዌት ስለሆነ በቀላሉ ማጓጓዝ ስለሚቻል ማለት ነው ኢንፑት ኦፍ ሰች ኢንዱስትሪስ ር በልክ ጌኒንግ ማቴሪያል ንድ ዳይ ዱኖት አትራክት ኢንዱስትሪያል ፊርመስ ቱ ኦክረንስ ሎኬሽን እንደ ነዚህ አይነት የተለያዩ ኢንዱስትሪዎች ኢንፑታቸውም ወይም ደግሞ ለማምረት የሚጠቀሙት የተለያዩ እቃዎችም በልኪ ናቸው በልክ ጌኒንግ ናቸው በጣም ትልልቅ ማቴሪያል ወይም ደግሞ ትልልቅ እቃዎችን የሚወስዱ የቴክ የሚያደርጉ ናቸው በዚህ ምክንያት ኢንዲቪል ኢንዱስትሪያል ፊርሞችን ወደ ኦክረንስ ሎኬሽን ወደዛ ቦታ እንዲመጡ አትራክት አያደረጓቸውም አይስቧቸውም ድኖት አትራክት ያደረጓቸዋል ማለት ነው ኤግዛምፕል ኦፍ ዲስ አር ኮተን ቴክስታይል ሶፍት ድሪንክ ቦትሊንግ ብሬወሪ ንድ ቢቨሬጅ ውል ኢቲሲ ከነዚህም ምሳሌዎችን ብንመለከት እንደ ኮተን ቴክስታይል ወይም ደግሞ የጥጥ ጨርቃጨርቅ ማምረቻዎች የተለያዩ ኢንዱስትሪዎች እንዲሁም ለስላሳ መጠጦች ሶፍት ድሪንክ እንደነ ኮካ ፔፕሲ ያሉት እንዲሁም ደግሞ ብሬወሪ የቢራ እንዲሁም የአልኮል አምራቾች እንዲሁም በልብስ ላይ በወል ወይም ደግሞ በተለያዩ ልብሶች ወል ላይ የሚሰሩ እነዚህ ከዚህ ላይ የሚጠቃለሉ ወይም ደግሞ ኢንዱስትሪያቸው ከማርኬቱ አጠገብ ወይም ደግሞ ኒረር መሆን ያለበት ሎኬት መሆን ያለበት ካምፓኒዎች ወይም ደግሞ እንደ ምሳሌ የምንወስዳቸው ናቸው ማለት ነው አዲንግ ዌት ዲሪንግ ፕሮሰሲንግ ፎር ስ ኢንዱስትሪያል ፕሮዳክት በልኪ ንድ ሞር ኮስትሊ ፎር ትራንስፖርቲንግ ከዚህም በተጨማሪ አዲንግ ዌት ሲሆን ማለት ነው ክብደቱ በጨመረ ቁጥር በፕሮሰስ ላይ በዲሪንግ ፕሮሰሲንግ በሂደቱ ላይ ወይም ደግሞ በማጓጓዣ ሂደት ሊሆን ይችላል በማምረት ሂደት ሊሆን ይችላል ኢንዱስትሪ ፕሮዳክቱ በልኪ ሊሆን ይችላል በጣም ትልቅ ሊሆን ይችላል ማለት ነው በዚህም ሺፒንጉ በማጓጓዣው ከባድ እንዲሆም እንዲሁም ትራንስፖርቱም ደግሞ ኮስት እንዲሆን ወጪ እንዲያስወጣ ያደርጋል ማለት ነው ኢንዱስትሪስ ሁለተኛ ላይ የምናገኘው አልፍሬድ ዌቨር ፕሮፖዝድ የሚያደረገን Location of industrial firms, it is industries using impure gross materials, lose part of their weight of raw materials during the production process. Uh, industry which uh, impure gross material which we have the more pure real. ፓርት ኦፍ ዴር ዌት ኦር ማቴሪያልስ በጣም ትልቅ የሆነ ክብደት ያለው የጥሪቃ በሚጠቀሙ ሰዓት በፕሮዳክሽን ፕሮሰስ በማምረት ሂደት ውስጥ ይህንን ሲጠቀሙ ኢንፑት of ስ ኢንዱስትሪያል አር በልክ ሬዲሲንግ የዚህ ኢንፑት ወይም ደግሞ ለማምረት የሚጠቀመው ሂደት በልክ ሬዲሲንግ ወይም ደግሞ ያንን ትልቅ የሆነ ክብደት ያለውን ሬዲስ የሚያደርግ የሚቀንሱ መሆን አለበት ነው እነዚህም ሰች ማቴሪያል a strong influence on the location of industrial እነዚህ ማቴሪያሎች የተለያዩ እቃዎች በኢንዱስትሪያል ፊርሙ ሎኬሽን ላይ ስትሮንግ የሆነ ኢንፍሉዌንስ በጣም ጠንካራ የሆነ ተጽዕኖ ያደርጋሉ ማለት ነው ምክንያቱም በጣም ከባባድ የሆኑ እቃዎች በሚመረቱ ሰዓት ለማምረት ለማምጣት ከሚመጡበት ቦታ ለማጓጓዝ እንዲሁም ደግሞ ከዛም ወስዶ ደግሞ አምርቶ ደግሞ ለመውሰድ ከባድ ስለሚሆን በልክ ረዲዩስ መደረግ አለበት ይህም ሎኬሽኑ ላይ የመገኛ ቦታው ላይ ትልቅ የሆነ ተጽዕኖን የሚያሳርፍ ነው ማለት ነው ኤግዛምፕል ሳር ባዮክሳይት ኤንድ አይረን ኦር ሪፋይነርስ ፕላስ ስቴሌንድ ሱገር ኬን ሚልስ ለምሳሌ ብንመለከት እንደ ባይኦክሳይት እንዲሁም ደግሞ አይረን ኦር ሪፋይንመንስ የአይረን ኦር የብረት መስሪያዎች ሪፋይን የሚደረጉበት የሚዘጋጁበት ቦታዎች እንዲሁም በተጨማሪም ደግሞ እንደ ስቲል ማለት የተለያዩ ማንኪዎች ላይ የምናገኘው ማለት ነው እንዲሁም ሹገር ኬን ሚሎች የተለያዩ የሸንኮራ ፋብሪካዎች ሸንኮራ ፋብሪካ በእርግጥ አይኖርም ነገር ግን ሚል ማለት ፋብሪካ ነው የስኳር ፋብሪካዎች የተለያዩ እነዚህ የዚህ ኤግዛምፕል ናቸው ማለት ነው በመጀመሪያ በልክ የሆነ ፕሮዳክት አለ ያንን ሬዲስ በማድረግ በመቀነስ ስኳርን ብንመለከት ሸንኩራውን በጣም ብዙ ነው ነገር ግን ወደ ስኳር ሲሄድ ኦልሞስት ኢዚ ይሆናል አይረን ኦርም እንደዚሁ ማለት ነው ኢንዱስትሪስ ዩንግ ሰችራው ማቴሪያል ሳቭ ቤተር ሎኬት ኒረር ቱ ኢንፑት ሶርስ የተለያዩ እነዚህ አይነት ኢንዱስትሪዎች እንደነዚህ አይነት የተለያዩ ድርጅቶችም ራው ማቴሪያላቸው ባለበት ወይም ደግሞ ጥሪቃቸው ባለበት ቦታ ላይ አጠገብ ኒረር ኢምፑት ሶርሳቸው ወይም ደግሞ ለምርት የሚጠቀሙት ምንጭ ባለበት አጠገብ ነው ሎኬት መደረግ ያለባቸው መገኛ ቦታቸው መቀመጥ ያለበት ለምሳሌ የሱገርኪን ሚሉን ብንመለከት አሁን ሱገርኪን ባለበት ቦታ የሸንኮራ አገዳ በጣም በብዛት ባለበት ቦታ ነው የስኳር ፋብሪካው መቋቋም ያለበት እንጂ እዚህ ከተማ ወይም ደግሞ አዲስ አበባ አካባቢ መጥቶ ገና ስኳር የሸንኮሮን እስከዛ ድረስ ርቀት ሄዶ አምጥቶ ማምረት ጥሩ አይደለም ወይም ሎኬት መደረግ ያለባቸው ከማርኬቱ ይልቅ ሶርሳቸው ኢምፑስ ሶርሳቸው ለማምረት የሚጠቀሙት ጥርቃ ያለበት ቦታ ላይ ነው ብሎ ሰጀስት ያደረጋል ማለት ነው ዲስ ኤነበል ፊርም ቱ ሪ ራ ማቴሪያል ፎር ርት ዲስታንስ ላይትኒንግ ፊኒሽድ ጎርስ ፎር ሎንግ ዲስታንስ ቱ ማርኬት ፕሌስ ይህም ፊርሞቹን ድርጅቶቹን ሄቪር የሆነ ራው ማቴሪያልን ከሾርት ዲስታንስ በትንሽ ርቀት ትልልቅ የሆኑ ቃዎችን ወይም ደግሞ ራው ማቴሪያሎችን ኬሪ እንዲያደረጉ እንዲሸከሙ እንዲያመጡ ሲያደርጋቸው ሲያስችላቸው የሚያመርቱ ፊኒሽድ ፕሮዳክታቸው ደግሞ ሎንግ ዲስታንስ ማርኬት ፕሌት በጣም ሩቅ የሆነ የገበያ ቦታን ስለሚሄድ ለዚህ ላይትኒንግ እንዲሆን ቀላል አድርገው እንዲያመርቱ ያደርጋቸዋል ማለት ነው ይህንም በቀላሉ በቃ በዚህ አሁን በገለጽ ነው ምሳሌ መመልከት ይቻላል በቃ አዲስ አበባ ጋር ኦልሞስት ወደ ትንሽ ወደ ሞጆ እንዲሁም ደግሞ ወደ ዱከም አካባቢ የሆነ የሱገር ኬን ሚል ቢኖር ከዛ ቦታ ስኳር ፋብሪካ ቢኖር ከዛ ቦታ ሱገር ኬን አለ ከዛ ምርቶ ወደ አዲስ አበባ ለማምጣት ትንሽ ርቀት ይኖረዋል ነገር ግን እዛው እንትኑን ለማምጣት ግን ጥሪቃውን ለማምጣት ግን ሾርት ዲስታንስ ወይም ጥቂት የሆነ ርቀት ያለው ማለት ነው ሪላይንጎን አፍሮሜንሽን ኢምት አውትፖት ም ሺፕ አልፍሬድ ወበር ዲቨሎፐር ማቴሪል ኢንዴክስ ሞዴል ዲቫይድንግ ዌት ኦፍ ኢምት ት ኦፍ ፊኒሽድ ፕሮዳክት የአፍሮሜንሽን ቀድሞ የገለጽናቸውን የኢምፑት ና አውትፑት ወይም ደግሞ የገቢና የውጪ በድርጅት ላይ ያሉ ጥሪቃ እናስገባለን ከዛ ፊኒሽ ፕሮዳክት ይወጣል በእነዚህ መካከል ያለው ትስስር መሰረት በማድረግ እነዚህን በመደገፍ ይህንን ሪሌሽንሽፕ ሪላይ በማድረግ አልፍሬድ ወበር የራሱን የሆነ ማቴሪያል ኢንዴክስ ሞዴል የማቴሪያል የኢንዴክስ ንድፍን ዲቨሎፕ አድርጓል ይህም ዲቨሎፕ ያደርገው ያዘጋጀው ወይም ደግሞ ያሳደገው ዌት ኦፍ ኢምፑትን የኢምፑቱ ጠሪቃ የሚውለው ክብደት ሲካፈል ኦፍ ፊኒሽድ ፕሮዳክት መጨረሻ ላይ የሚመጣው ምርት ክብደት ማቴሪያል ኢንዴክሱን ወይም ደግሞ የማቴሪያል ኢንዴክስ ንድፉን ያመጣልናል ብሎ የራሱን የሆነ ፎርሙላ ሴት ተደርጓል ያስቀምጣል ማለት ነው ይህም ምም ኢኳልስቱ ስ ር ስ ነው ዌቶ ኢንፑት ቨር ዌቶ አውትፑት ማለት ነው ደር ዝ ዌር እዚ ጋ እያንዳንዱን ይገልፅልናል ኤማይ ማለት ማቴሪያል ኢንዴክስ ነው ይህም አልፍሬድ ወበር ዲቨሎፕ ያደረገው አይ ደሞ ዌት ኦፍ ኢንፑት ነው ኦኤስ ደግሞ ዌት ኦፍ ኣውትፑትስ ነው ማለት ነው ን ሂ ኮንክሉድ ፍ ማቴሪያል ኢንዴክስ ግሬተር ዛን ዋን ደ ኢንዱስትሪያል ፊርም ሹብ ሎኬት ኒረር ቱ ሶርስ ኦፍ ደራው ማቴሪያል የራሱን የሆነ ኢፍ ወይም ደግሞ ቢሆን እንደማለት ነው ኮንክሉድ የሚያደረግ ሲሆን የሚደመድብ ሲሆን ይህም ማሪጂናል ኢንዴክሱ ከአንድ ከበለጠ የኢንዱስትሪያል ፊርሙ መገኘት ያለበት ቦታ ከሶርሶ ፍራው ማቴሪያል ወይም ደግሞ የጥሬቃ ምንጭ ካለበት ቦታ አጠገብ ወይም ደግሞ አቅራቢያ ነው ነገር ግን ማሪጂናል ኢንዴክሱ ከአንድ የሚያንስ ከሆነ ማለት ነው ቢሆን ፊርም ሹድ ሎኬት ኒረርቱ ማርኬት ፊርሙ ወይም ድርጅቱ መገኘት ያለበት ቦታ ከ ማርኬቱ ወይም ደግሞ ከገበያው አቅራቢያ ነው ማለት ነው ይህም በዚህ በአልፍሬድ ወበር ፎርሙላ በቀላሉ ፊርሞች ሎኬት የሚያደረጉበትን ቦታ ሰጀስት ማድረግ መመልከት ማስላት ይቻላል ማለት ነው ኦንሊ ዊኖ ዌት ፍ ኢንፑት ን አውትፑት የኢንፑቱንና እንዲሁም የአውትፑትን ክብደት ብቻ በማወቅ ብቻ ይህንን ፕሮፖዝ ማድረግ ይቻላል ማለት ነው ዊበር ፕሮፖዝ ፊርም ዩዚንግሊ በልኪ ላይ ሪፋይነሪ ሹር ሎኬት ኒረር ቱ ሰፕላይ ሶርስ ኒረር ኢነርጂ ሶርስ ኦር ሳይት የአልሙኒየም ሪፋይነሮች ወይም ደግሞ የአልሙኒየም የተለያዩ መስሪያ ቦታዎች ሎኬት መሆን ያለባቸው መገኛ ቦታቸው እንደነዚህ አይነት በልክ የሆነ ቴክ የሚያደረጉ በጣም ትልልቅ የሆነ እቃዎችን ለማምረት ሂደት የሚጠቀሙ መገኘት ያለባቸው ቦታ አይዘር ሰፕላይ ሶርስ ወይ የአቅራቢ ምንጫቸው ያለበት ቦታ ወይም ደግሞ ከኢነርጂ ሶርስ ወይም ከሀይል ምንጭ አቅራቢያ ወይም ፖርት ሳይቶች ወይም የወደ ቦታዎች አካባቢ ነው ምክንያቱም ትልልቅ የሆነ በልኪ ኢንፑቶችን ቴክ ስለሚያደርጉ ስለሚወስዱ ነው አኮርዲንግ ቱ ዌበር ኢንዱስትሪስ ዳት ዩቤክሸስ ራው ማቴሪያል ኤግዛምፕል ዋተር ሶላር ፓወር አር ላይ ክሎዘር ቱ ማርኬት ከዌቨርም አኳያ ስንመለከት የተለያዩ ኢንዱስትሪዎች ዩቢኬሽስን የሚጠቀሙ ወይም ደግሞ የተለያዩ ጥሬቃዎች በየቦታው የትም የሚገኙ ዩቢኬሽስ የሆኑ ጥሬቃዎችን የሚጠቀሙ ልክ እንደ ውሃ እንዲሁም ደግሞ እንደ ሶላር ፓወር ያው የሶላር ፀሐይ በየቦታው የምናገኛት እንዲሁም እንደፈለግን ማግኘት የምንችለው ሲሆን እንደነዚህ አይነት ራው ማቴሪያል ካላቸው እነዚህ አይነት ኢንዱስትሪዎች መገኘት ያለባቸው ከ ማርኬቱ ወይም ደግሞ ከገበያው አቅራቢያ ኒረር ነው ብሎ ክሎዝ መሆን አለባቸው ወይም ደግሞ ከዛ አቅራቢያ መሆን አለባቸው ብሎ ፕሮፖዝ ያረጋል ሰጀስት ያደረጋል ማለት ነው ኦል አባውት ዲስ ሌሰን ይህ ስለ አሁን ስለተማር ነው ስለ እነዚህ ሌሰኖች ይህንን ነው ማለት ነው ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁት በእውነት ከልብ አድርገን እናመሰግናለን መስተካከል አለባቸው የምትላቸውን ሀሳቦች ኮመን ሴክሽን ላይ አስቀምጡልን በዚ ቀጥል በርቱልን በጣም ወደነዋል የምትሉ ከሆነም ደግሞ ቪዲዮን ላይ ካድርጉት መልካም ጊዜ ሆንላችሁ ሰላሙኑ እናመሰግናለን